በማን እጅ እንውደቅ? በማን እጅ እንውደቅ? በእግዚአብሔር እጅ እንውደቅ። ካነሳ በማይጥለው በእግዚአብሔር እጅ፣ ሲሰጥ በማይሰስተው በእግዚአብሔር እጅ፣ እቅፍ አድርጎ ከዓለም ሁከት ከሚጠብቀው በእግዚአብሔር እጅ፣ ከማጥ ውስጥ በሚያወጣው በማን እጅ እንውደቅ? በእግዚአብሔር እጅ። ወረት በሌለበት በማይዝለው በእግዚአብሔር እጅ ላይ እንውደቅ። እግዚአብሔር በዛችሁብኝ ብሎ እጆቹ አይዘንም፣ ክንዱ አይላላም። እግዚአብሔር ቸር ነው። የጸና እጅ የተዘረጋ ክንድ ይዞ ባህር ከፍሎ ህዝቡን አሻግሯል። እግዚአብሔር ክንዱ የማይላላ ክንደ ብርቱ አምላክ ነው። ክብርና ምስጋና ለስሙ ይሁን። በሱ እጅ የሚወድቁ አይወድቁም፣ አይጠፉም። ስለዚህ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ ይላል። እውነት ነው። ካነሳ የማይጥል እግዚአብሔር ነው። ሰጥቶ የማይቀማ እግዚአብሔር ነው። አልብሶ የማይገፍ እግዚአብሔር ነው። ፈውሶ የማያሳምም እግዚአብሔር ነው። ወደ እርሱ የሚቀርቡትን የማይገፈትር እግዚአብሔር ነው። የለኝም የማይል እግዚአብሔር ነው። ባዶ ያልሆነ እጅ የእግዚአብሔር እጅ ብቻ ነው። ሁል ጊዜ ሙሉ የሆነ እጅ የእግዚአብሔር እጅ ብቻ ነው። የሰው እጅ ይጎድላል፣ የሰው እጅ ያንሳል፣ የሰው እጅ ይደክማል፣ የሰው እጅ ይከስማል፣ የሰው እጅ ይላላል፣ የሰው እጅ ይሸበሸባል። የእግዚአብሔር እጅ ሁልጊዜ ወዝ ነው። የእግዚአብሔር እጅ ሁልጊዜ በረከት ነው። የእግዚአብሔር እጅ ሁልጊዜ ኃይል ነው። የእግዚአብሔር እጅ ሁልጊዜ ክብር ነው። እግዚአብሔር እጁን በእኛ ላይ ካኖረ የዓለም ፀሐይ የዓለም ሐሩር አይተኩሰንም፣ አያቃጥለንም፣ አይለበልበንም። እግዚአብሔር እጁን በእኛ ላይ ካደረገ የዓለም ቀስት አይወጋንም። እግዚአብሔር እጁን በእኛ ላይ ካደረገ የዓለም የመቅሰፍት ዶፍ እኛ ላይ አያዘንብብንም። እግዚአብሔር ከለላ ነው። እግዚአብሔር መከታ ነው። እግዚአብሔር ጋሻ ነው። እግዚአብሔር ኃይል ነው። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ ልዑል እግዚአብሔር ይህንን ቃል የተናገረው አባታችን ዳዊት ነው። ዳዊት የእግዚአብሔርን እጅ ያውቀዋል። በቀጭን እጁ ሲወረውር የእግዚአብሔር እጅ ከእጁ ጋር ሆኖ ግዙፉን ጎልያድ ጥሎለታል። ዳዊት የእግዚአብሔርን እጅ ያውቀዋል። በዚያች በትንንሽ እጆቹ አንበሳና ድብ ሲመጣ በእጁ እየጠመዘዘ በጎቹን ከአንበሳ አፍ ያስጥል ነበር። የአንበሳን መንጋጋ ፈንቅሎ ይይዝበት ነበር። ቀጭን እጅ የማን እጅ ስላለበት ላይ ሆነ? የእግዚአብሔር እጅ። ልብ አደርጉ። የእግዚአብሔር እጅ ኃይል ነው። ከዚህ በፊትም ተናግሯል። የማነ እግዚአብሔር ክብረት ኃይለ የማነ እግዚአብሔር አልአለተን ይላል። የእግዚአብሔር እጅ ከፍ ከፍ አደረገችኝ፣ የእግዚአብሔር እጅ ኃይልን አደረገች ይላል። እግዚአብሔር እጁ በቸርነት የተሞላች ናት። እግዚአብሔር ግራ የለውም። ለእግዚአብሔር ሁሉም ቀኝ ነው። ቀኝና ግራ ኖሮት አይደለም፣ ቦታ ለመጥቀስ አይደለም፣ ቅንነቱን ለመግለጽ ነው። አንድ ቦታ ትሰፍ የማነከ ይላል። አይነ ኩሉ ነፍስ ይሴፎከ ያከ አንተ ድሁቦሙ ሲሳየውሙ በጊዜሁ ይላል። የሁሉ አይን አንተን ተስፋ ያደርጋል። አንተ በየጊዜው ምግባቸውን ትሰጣቸዋል። የሁሉ አይን አለ፣ የመሬት አይን፣ የሰማይ አይን፣ የዛፎች አይን፣ የተራሮች አይን፣ የድንጋዮች አይን፣ የእንስሳት አይን፣ የአሳዎች አይን፣ የአራዊት አይን፣ የፀሐይና የጨረቃ የከዋክብት አይኖች ሁሉ ማንን ተስፋ ያደርጋሉ? እግዚአብሔርን ተስፋ ያደርጋሉ። ዓለም በሁለት ከፍሎ የሚጠራቸው ህይወቶች አሉ ማለት ፍጥረት ሁሉ በሁለት ይከፍላል ይላል። ህይወት ያላቸውና ህይወት የሌላቸው ይላል። ሊቪንግ ቲንግስ ኤንድ ንገሩኝ እንጂ ደፍናቸዋል። መቶ ከመቶ ምን አለ ጥያቄ ሁሉ ይሄ በሆነ ፈተና ላይ አይደል? ህይወት ያላቸውና ህይወት የሌላቸው ብሎ ለሁለት ይከፍላቸዋል። ዓለም ዓለም ለሁለት ከፍሏል። በእግዚአብሔር ዓለም ግን ሁሉም ህይወት አላቸው። ይገርማቸዋል። ይስማ ሰማይ ወታጽ ምድር ወቅቱ ለጊዜው መላእክትና ሰዎችን ትርጉሙ ወዲያው ግን ሲናገር ሰማይም ትሰማለች ምድርም ትሰማለች። እነ ዳታንና አቤሮንን ዋጭ ስትባል ምድር ውጣለች። ሰማይ ተከፍቷል። የእግዚአብሔር ድምፅ ከሰማይ መጥቷል። በጥምቀት ጊዜ የምወደው ልጄ ዝንቱ ውእቱ ወልድየ ዘሰመርኩ ኪያሁ ዘአፈቅሮ ሎቱ ስምዕዎ፣ የመረጥኩት የወደድኩት በእርሱ የምደሰትበት የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት ብሏል። ሰማይ ተከፍቷል። እግዚአብሔር ሲያዘው ሰማይ ይከፈታል። እግዚአብሔር ሲያዛት ምድር ትከፈታለች፣ ውሃ ትሰማለች። እስራኤላውያን ግራና ቀኝ እንደ ግንብ ውሃው የቆመላቸው እግዚአብሔር ውሃውን እንደ ግንብ ቁም ብሎት ነው። እግዚአብሔር ውሃውን እንደ አለቱን ብሎት በሚያስጨንቀው ማዕበል መካከል ገመገሙን እየረገጠ ውሃ ሳይነካው ወደ መርከብ መጣ። ክብርና ምስጋና ለስሙ ይሁን። ሁሉ ፍጥረት ሁሉ እግዚአብሔርን ለማመስገን ይላል። ሁሉ ፍጥረት ይጻምነው ለሰብሕዎቱ ለእግዚአብሔር ነው። ለእግዚአብሔር ክብርን የማይሰጥ ፍጥረት የለም። ሁሉ ይሰማሉ። ተራሮች ይሰማሉ። አድባር አንፈራጹ ከማሐራጊትም ይላል። እንደ እንቦሳ ተራሮች ዘለዋል። ሰውም ጥሩ አፍ ሲኖረው ተራራ ይሰማዋል።
እግዚአብሔርን የማይሰማ ፍጥረት የለም። አንዳንድ ሰዎች አቡነ አረጋዊ በዘንዶ ጀርባ ደብረ ዳሞ ሲወጡ መልአኩ ዘንዶውን ቁማለው እንዴት ዘንዶ ይሰማል የሚሉ ሰዎች አሉ። ይሄ ነው እንደሚገርመን ሰፋያ ሳንስሞን ተራራውን ተንቀሳቀስ ብሎታል። ዮናስ ባሳን በሪዮድ ውስጥ 3 ቀን 3 ሌሊት ዘምሯል። እግዚአብሔርን አመስግኗል። ፍጥረት ሁሉ ይሰማናል። የማን ስም ነው ወገኖቼ? የእግዚአብሔር ስም ነው። እንደ አባታችን ጴጥሮስ ውሃው ላይ እንደ አለት መራመድ ጀምሯል። በእምነት ሲያመነዝር መስጠም ጀመረ እንጂ ተፈጥሮን እናዛለን። ከማን ጋር ስንሆን? ከእግዚአብሔር ጋር። ሙሴ በበትሩ ባህር ለሁለት ከፍሏል። በእግዚአብሔር አፍተናግሯል። እግዚአብሔር ውሃውን እንደ መስታወት ቁም ብሎታል። የቅዱስ ሚካኤል ክንፍ ግራና ቀኝ ዘርግቶ ለሕዝቡ ቆሟል። ስለዚህ ፍጥረት ሁሉ ይሰማሉ። የማይሰማ የለም። መሬት ትሰማዋለች እግዚአብሔርን። ሰማይ ትሰማዋለች እግዚአብሔርን። ተራሮች ይሰሙታል እግዚአብሔርን። አለቶች ይሰሙታል። ለዚህ ነው የተሰነጣጠቁት። ፀሐይና ጨረቃ ከዋክብት ብርሃናችንን አንሰጥም ብለዋል። አኩርፈዋል። ሰው ፈጣሪያቸው ላይ ግፍ ሲሰራ እነሱ አኮረፉና ብርሃናቸውን ነፈጉ። ፀሐይ ጸልመ ወወርህኒ ደመ ኮነ ወከዋክብት ወድቁ ፍጡነ ብሎ ምንድን ነው ያለው? አባ ጊዮርጊስ ዘጋስጫ ከመ ኢይራእ ወርቃኑ ለዘአልቦ ሰሙ ብርሃነ። ብርሃን የሰጣቸውን እግዚአብሔርን እርቃኑን አና የማናሳይም ብለው ሸፍነዋል። ክብርና ምስጋና ለስሙ ይሁን። እግዚአብሔር የፍጥረት ሁሉ ጌታ ነው። ስለዚህ አይነ ሁሉ ነፍስ ይሴፈክ ያከል የሁሉ አይን አንተን ተስፋ ያደርጋል። አንተ ትሁቦሙ ሲሳዮሙ በጊዜ ሆኑ። አንተ በየጊዜው ምግባቸውን ትሰጣቸዋለህ። ትሰፍ የማነ ቀኝን ትዘረጋለህ። ቅንነትን ቸርነትን መግቦትን ታደርጋለህ። ወታጸግብ ለኩሉ እንስሳ ዘበስርዓትከ ነው። መዝሙር 144 ላይ ፍጥረትን ሁሉ በስርዓት ትመግባቸዋለህ። እግዚአብሔርን የማይሰማው ትውልድ የለም። ሰው የእግዚአብሔር ሲሆን ተፈጥሮን ያዘል። ስለዚህ እግዚአብሔር ሁሉን ማድረግ ይችላል። ይሄ እጅ ላይ ነው እንውደቅ ያልነው። ተራሮች የሚያነቃንቅ እጅ ላይ፣ መሬትን የሚከፍት እጅ ላይ፣ ባህርን እንደ ግድግዳ የሚያቆመው እጅ ላይ መውደቅ ይሻላል። አይሻልም ወገኖች? ይሻላል። እግዚአብሔር እጅ ላይ እንውደቅ። በእግዚአብሔር እንታመን። ዓለም ዛሬ የተመሳቀለ ጎዳና ላይ ወድቃ ምናያት ሽንፈቷ እንጂ ድሎ አይደለም። ደረስኩበት ያለችው ቴክኖሎጂ በሯን ከመዝጋት አላዳናትም። በር አልከፈተላትም። አፏን በጭንብል ከማሰር አልጠበቃትም። ያደረገችው ብርቱ ሰልፍ፣ ያደረገችው ሩጫ፣ በእግዚአብሔር ላይ ያመፀችው ዓመት የዘጋችው መቅደስ እንዲቆጫት አድርጓታል። ያለ እግዚአብሔር መሻገር አይቻልም። እግዚአብሔር የማይችለው የለም። ዓለም ግን የማትችለው አላት። ሁሉን በሚችለው በማን እጅ መውደቅ ይሻላል? ይሄ ይስተአምሮ በእግዚአብሔር እምታምሮ በጓለመያው ነው። በሰው ከመታመር በማን መታመር ይሻላል? ጠቢቡ ሰለሞን የአባቱን የዳዊትን መንገድ ተከትሎ በፍጹም ልብ በእግዚአብሔር ታመን፣ በራስ ማስተዋል አትደገፍ፣ በመንገድ ሁሉ እርሱን ወቅ፣ ምሳሌ 3:5 ላይ እርሱም ጎዳናን ያቀናልሃል ይላል። በፍጹም ልብ በማን ታመን? በእግዚአብሔር። በሚመግበው በእግዚአብሔር፣ በሚያሳድገው በእግዚአብሔር፣ በሚያከብረው በእግዚአብሔር፣ ማዳላት በሌለበት ፍርድ በሚያደላድል በእግዚአብሔር፣ ሀብታም ድሀ በማይበል በእግዚአብሔር ታመን። ንጉሥ ሎሌ በማይል በእግዚአብሔር ታመን። በፍጹም ልብ እሱ ነው ዳኛዬ፣ እሱ ነው መሬ፣ እሱ ነው የሚያሰማራኝ፣ እውነተኛ እረኛዬ እሱ ነው። እኔ ራሴ በጎቼን አሰማራቸዋለሁ ይላል ሕዝቅኤል አድሮ፣ አስመስጋቸዋለሁ። እኔ የባዘነውን እመልሳለሁ፣ የደከመውን አበረታለሁ፣ የጠፋውን እፈልጋለሁ፣ እኛ የተፍገመገመውን አጸናለሁ። ክብርና ምስጋና ለስሙ ይሁን። ከወደቅንበት ማንሳት የሚችል ማን ብቻ ነው? በቅጽበት እንዳትወድቅ ያነሳሃል። ይጠብቁ ዘንድ ለአንተ ማንን ያዝላቸዋል ይላል መላእክቱን። ስመ ለመላእክቲሁ ይእዝዞሙ በእንተያከ ከመ ይቀቡከ በኩሉ ፍናዊከ ወበእደሆሙ ያነሱከ። እግዚአብሔር በመላእክት እጅ ያነሳል። እግዚአብሔር በካህናት እጅ ያነሳል። እግዚአብሔር በቅዱሳን እጅ ያነሳል። እነዚህ ሁሉ የእግዚአብሔር እጆች ናቸው። ነቢዩ ሕዝቅኤል የእግዚአብሔር እጅ በእኔ ላይ ነበረ ይላል። የእግዚአብሔር እጅ የማን እጅ በእኔ ላይ ነበረ ይላል? የእግዚአብሔር እጅ እና ስትታመሚ የእግዚአብሔር እጅ ባንቺ ላይ ይሁን። ስትቸገሪ የእግዚአብሔር እጅ ባንቺ ላይ ይሁን። ዓለም ፊቷን ስታዞርብህ የማን እጅ ይሁን ባንተ ላይ? የእግዚአብሔር እጅ። የአባት እጅ ይኑር ባንተ ላይ። የእሱ እጅ ሲነካ ግንባር የነበረው አይን ይሆናል፣ እውሩ ይበራል። የእሱ እጅ ሲነካ ሽባው ይተረተራል። የእሱ እጅ ሲነካ ጎባጣው ይቀናል። የእሱ እጅ ሲነካ የ38 ዓመቱ ድውይ ተነስቶ ይሄዳል። እግዚአብሔር የነካ ሁሉ ይለወጣል። እግዚአብሔር ይንካን። ክብርና ምስጋና ለስሙ ይሁን። ስለዚህ በሰው ከመታመን በማን መታመን ይሻላል? በእግዚአብሔር። በዓለም እጅ ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ። አንዳንድ ጊዜ ወደ ሐኪም ቦታ ትሄዳላችሁ።
እግዚአብሔር ከመነግራችሁን ሳባቶቻችሁ ከመነግሯችሁ የበለጠ አቂሞቻችሁን ተሰማላችሁ። የብዙ ሰው ሽንፈት በአለም ላይ ሄ ነው። መጀመሪያ ጾምና ጸልይ ስትባል እንብትላለህ ሐኪም ጋር ስትሄድ ኮሌስትሮል ሰማይ ወጥቷል ሲል አትከልተኛ ተሆናለህ። ጾም እኮ ተብላል ጾምን ብላል ለሥጋ ግን ስንት አመት እንደምትኖር ሳታውቅ ቬጂቴሪያን ነኝ ትላለህ። ወዲያው ለምን ፋት ለማጥፋት ለመቀጥ ኃጢአት ለማጥፋት ጾም ተብላ ነበር። ስትጾም እኮ ፋቱም ማጥያቱም ማውራይ ጣፋ ነበር። አሁን ግን ለፋት ብቻ የድመልክ ጾመኛ ተሆናለህ። ኮሌስትሮል ወጥቷል ኩላሊት ላይ አደጋ አለ ጉበትህ ሊነካው ነው ስብ ሊሸፍኖ ነው ካሉ ማላት በላም ጾመኛ ተሆናለህ። በቃ ምድር ላይ ለመኖር ሰው ዋጋ ይከፍላል ለሰማይ ቤቱ ያለምጣል። ግን ማን እጅ ላይ መውደቅ ይሻላል? በጊዜ እግዚአብሔር እጅ ላይ እንወደቅ። ጊዜው በእግዚአብሔር እጅ የመውደቅ ጊዜ ነው። ጊዜው ፊትን ወደ እግዚአብሔር የመመለስ ጊዜ ነው። ዓለም ሁሉንም ነገር ጨርሳለች። የመጽሐት ምልክቶች አልቀዋል። ረሃብ አለ፣ ቸነፈር አለ፣ በሽታ አለ፣ እልቂት አለ፣ እርስ በራስ መበላላት አለ። በሁሉም ነገር ውስጥ የመጽሐት ምልክቶች ተከናውነዋል። የቀረው የክርስቶስ መምጣት ብቻ ነው። ስለዚህ አሁን ነው ፊቱን ወደ እግዚአብሔር ማዞር። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ የተወደደ ሰዓት አሁን ነው፣ የመዳን ቀን ግን ዛሬ ነው ይላል። አሁን ነው ምእመናን፣ መመለሻው አሁን ነው። ወንድሞቻችን እህቶቻችን፣ አሁን ነው የአሕዛብን ፈቃድ የተከተልንበት ዘመን ይበቃል። አሁን በማን እጅ ብንወድቅ ይሻላል? በእግዚአብሔር እጅ ነው። ታሪኩ እንደዚህ ነው። ሰይጣን በእስራኤል ላይ ተነሳ ይላል። እግዚአብሔር ሰይጣንን ያዘለን። ሰው ሰይጣን ሲነሳበት የተዛነፈ ህይወት ይኖረዋል። ሰው ሰይጣን ሲነሳበት ህይወቱ ይበላሻል፣ ታሪኩ ይበላሻል። የምድር ታሪካችን የሰማዩን ቤት ያዘጋብናል። የሰማይ ቤት እንዲዘጋ እንቅፋት የሚሆነው ሰይጣን ነው። ሰው ለሰይጣን እድል ፈንታ ከሰጠ ዋጋ የለውም። ከሰይጣን ጋር የሚመሳሰል ተግባር መስራት የለበትም። ክርስቲያን ማለት በቀን የተወሰነ ደቂቃና ሰከንድ እኔ በእግዚአብሔር እጅ ነኝ ብሎ ራሱን የሚፈተሽ ነው። ሁሌ ራሱን መፈተሻል። ነጽሩ ነፍሰክሙ ወአንጽሩ ነፍሰክሙ። ነፍሳችሁ ሰውነታችሁን ተመልከቱ። ነፍሳችሁን ንጹህ አድርጉ። ሰውነታችሁ የመንፈሳዊ ህይወት ስለት አለብኝ ወይስ ጠንካራ ነኝ? ሰውነትሽን ተመልከች። ህይወት እንደ ካሴት ወደ ኋላ እየተጠነጠነ ቢደመጥ ከበጎ ስራችን ይልቅ ክፉ ስራችን ብዙ ሲዲ የሚወጣው ይመስለኛል። ግን ትንሽ እናስታውስ። የቱ ጋር ደግ ሆነን እናውቃለን? የቱ ጋር በጎ ሰዎች ሆነን እናውቃለን? ዛሬ እንዴት ነው የዋልከው ወንድሜ? ስንት ሰው አስቀይመሃል? ስንት ክፉ ነገር በልብህ አስበሃል? ሰላም አውለኝ ማለት ይሄ ነው። ሰላም አሳድረኝ ማለት የቀን ያልጨረስነውን ለሊት ስንመኘው እናድራለን። ቀን አድርገን ያልፈጸምነውን ለነገ ቀጠሮ እናሳድረዋለን። ቀንና ለሊቱ ውዥንብር ሆኖበት ቀኑን መሽቶበት ለሊቱን መሽቶበት የሚኖር ትውልድ ብዙ ነው። እግዚአብሔር ጨለማውን ያንጋለን። ስለዚህ የክርስቲያን የጨለማ ህይወቱ የሚበራው እግዚአብሔር እጅ ላይ ሲወድቅ ነው። ክርስቲያን ማለት እግዚአብሔር እጅ ላይ ራሱን የሚያስቀምጥ ነው። ከአሕዛብ የሚለየው ተፈጥሯችን ይሄ ነው። ስለዚህ ለሰይጣን እድል ፈንታ አትስጡት። ወኢታብዎ ፍኖተ ለሰይጣን ነው። ወዘእንበለ ይርብ ፀሐይ አቅሩሩ ማአተክሙ። ፀሐይ ሳይጠልቅ ቁጣችሁን አብረዱ፣ የተጣላችሁ ታረቁ። በፍጹም አንድ ሌሊት በቂም እንዳተኙ፣ ምክንያቱም ያቺ ሌሊት ትበሰብሳለች። አንዳንድ ሰዎች ቂም አይበሰብስም ይላሉ። ያበሰብሳል፣ ግን ከእግዚአብሔር ይለያል። ሰውነት ያበላሻል፣ ነፍስ ያረክሳል፣ የእግዚአብሔርን ቁጣ ያመጣል። ቂመኞች የእግዚአብሔርን መንግሥት አይወርሱም። ሰው ቂመኛ ሲሆን የእግዚአብሔር መልክ ይጠፋበታል። የእግዚአብሔር መልክ ሲጠፋበት ደግሞ መንፈሳዊ ሕይወት ይዛነፋል፣ ይበላሻል፣ ለሰይጣን እድል ፈንታ ይሰጣል። ስለዚህ ክርስቲያን በየቀኑ ራሱን መፈተሽ አለበት። ከማን ጋር ነው ያለሁት? ሰላምታዬ ትክክል ነው ወይ? ባልንጀሮቼን ወዳለሁ ወይ? የምበላው ምግብ ላይ እግዚአብሔር አለ ወይ? አማትቤ ተመግቤ ያውቃለሁ ወይ? ስተኛ አባታችሁ ነው ለማለት ጊዜ ያጥረኛል እኮ። ስነሳ ሂጂ ሂጂ ወደ ስራ ይልሻል። አቡነ ዘበሰማያት እንዳትደግሚ ሰይጣን ይዘሻል። እግዚአብሔር ሰይጣንን ያዘለን። ስለዚህ ለዝንጋዬ እምቢ በሉ፣ ለሚያዘነጋን ጋኔን እምቢ እንበል። ኦሆ በልዎ ለእግዚአብሔር ወእንበየ በልዎ ለሰይጣን። እግዚአብሔርን እሺ በሉት፣ ሰይጣንን ደግሞ እምቢ በሉት። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። ወሀበ እግዚአብሔር ወይቀርበክሙ ነው ያዕቆብ 4:7 ላይ። ስለዚህ ለሰይጣን እምቢ በሉ፣ ለቂም በቀል እምቢ በሉ፣ ለዝሙት እምቢ በሉ፣ ለዘረኝነት እምቢ በሉ፣ ለአሜትና ለክፋት እምቢ በሉ፣ ደም ለማፍሰስ እምቢ በሉ፣ ለነፍስ ግድያ እምቢ በሉ፣ ለጎጠኝነት እምቢ በሉ፣ ለሱሰኝነት እምቢ በሉ፣ ለጸብ እምቢ በሉ፣ ለፍቅር እሺ በሉ፣ ለዝማሬው እሺ፣ ለእግዚአብሔር እሺ በሉ። በረከቱ እመ ዘፈቀድክሙ ወሰማይክሙኒ በረከተ ምድር ትበልዑ ነው በኢሳያስ አለ።
አንደበት እግዚአብሔር የተናገረው እሺ ብትሉ ለኔ ብትታዘዙ የምድርን በረከት ተወርሳላችሁ ለእግዚአብሔር እሺ ብለን ለማን እሺ ብለን ለእግዚአብሔር ስለዚህ ሰው ለእግዚአብሔር እሺ ካለ ሰይጣን አይሰለጥንበትም እስራኤል ለእግዚአብሔርም ቢያለ ጥሩ ንጉስ ዳዊትን ሾመላቸው የይነቀ መንግስት አውልን አስወገደላችሁ ዘመናቸው ሰላም እየሆነ ጠላት ቢነሳባቸው እንኳን እያሸነፉ ይኖሩ ነበር ግን ሰይጣን በእስራኤል ላይ ተነሳ እነሱም መንገዳቸውን ከፈቱ ዳዊትም ህዝቡን ካልቆጠርኳለ ዳዊትን ሰይጣን አነሳሳው ይላል ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 1 አንብቡ ቤታችሁ ሰይጣን አነሳሳው የእግዚአብሔር ንጉስን ክት መቁጠር ጀመረ ኢዮአብ የሚባል የሱ ታዛዥ ምን አለው ንጉስ ሆይ እግዚአብሔር በህዝቡ ላይ 100 እጥፍ ይጨምር ነገር ግን ይሄ ባንተ አይሁን አትቁጠር የእግዚአብሔር ንጉስ እግዚአብሔር አይወደውም ይቅርታው አለው ይቆጠሩ ካልተቆጠሩ አለ የዳዊት ሐሳብ አሸነፈ ዳዊትን ማናና አነሳሶታ ሰይጣን አው ሰይጣን ያለበት ሰው በጸብ ጊዜ ለግልግል ሻይል የሚወደው ሰው ቢጠራው እንኳን አይሰማም ይለውጣዋል ሰይጣን ጆሮ ይደፍናል እንዳትሰሙ ሰይጣን ጆሮአቸው ደፍኖባቸው ጎሳ ከጎሳ ያባሉ ደም እየጠጡ የሚኖሩ ሰዎች በዛታቸው ቡድን እየለዩ የሚኖሩ ሰዎች በዛታቸው በዚህ ምክንያት ሰውን የተደገፈ ሰው ስለበዛ የምንሰማው ዜና የሞት ዜና ብቻ ሆነ የተደገፍነው ደግነት ነው ከፋት ነው በቀል ነው ይቅርታ ነው ሐሰት ነው እውነት ነው ተንኮል ነው ትክክለኛ መስመር ነው የትኛው ነው ከኛ የሚተበቀው እንደ ክርስቲያን ጸሎታችን የግል ነው እኔ ብቻ ለክብር ባይነግረው ወይ ለወንድማችሁ ወለቢጽክሙ ይትክብሩ አበሳው የባልንጀሮቻችሁን በደል አታስቡ እኔ አጥፍቻለሁ ነው ወይስ ወንድሜ ጥፋተኛ ነው ባይናችሁ ቀራጩና አጣተኛው ቀራጩና ፈሪሳዊ ወደ እግዚአብሔር ቤት መጡ ባልንጀሮች ናቸው እዛ ሲደርሱ ግን ፈሪሳዊ ወደ ውስጥ ተገባ ቀራጩ ውጭ ቆመ ግባ እንጂ ሲለው እኔ አጣቴ አስገባኝም አለ እኔ ግን እገባለሁ አለ የእግዚአብሔር ሰው ነኝ ብሎ ገባ ከገባ በኋላ ሲጸልይ ምን አለ እግዚአብሔር ያመሰግናለሁ ለድሆች እሰጣለሁ ካለኝ ላይ ከፍላለሁ አለና በሳምንት ሁለት ቀን እጾማለሁ ከሁሉም ከሁሉም እንደዚህ እንደ ቀራጭ አጣተኛ ስላላደረከኝ አመሰግናለሁ አለ እግዚአብሔር ግን ምን አለው አንተ ክፉ ለባልንጀራህ በደል የባልንጀራህን በደል የምትቆጥር እኔ አንተን ጸሎት አልሰማም ጸሎቱን የምሰማው ከውጭ ያለው ነው አለ ከውጭ ያለው ምን ይላል እኔ እንደወንድሜ እንደዛ እንደ እግዚአብሔር ሰው አይደለሁም እኔ አጣተኛ ነኝ ፊት መቆም አልችልም ይላል ደረቱን እየደቃ ያነባል አያችሁ እግዚአብሔር አባታችን አባ ጊዮርጊስ ነው ያፈቀረው እግዚአብሔር ለዘማዊ ዘይላሁ በእንተ አጣያቱ ይላል እንድንግል ዘይት መካ በድንግልናሁ በድንግልናው ከመተማመንና ከመመካ ትምክህተኛ ድንግል መንኩሴ ይልቅ ዘማ የሆነውን ስላጣያቱ ያለቅሰውን ይሰማዋል ይላል የደብረ ታቦርን ትርጉም በተረጎመበት አንቀጽ ነው ለምንድነው ጴጥሮስ ሊቀ ሐዋርያት ያገባ ሆነ ሙሴ ሊቀ ነቢያት ያገባ ሆነ ሌሎች ደናግላን ይያሉ ቢባል የመመካትን ሸለፈት ሊያነሳ ነው እግዚአብሔር ትምክህት አይወድም በትህትና ለወደቁበት ግን ይቅር ባይ ነው ክብርና ምስጋና ለስሙ ይሁን የይቅርታና የምህረት አምላክ ነው ወደ እርሱ ለሚያለቅሱ እግዚአብሔር ቅርብ ነው ትምክህት አይወድም ትዕቢት አይወድም አንቺ እንዴት ነሽ ነጠላ ስለለበሽ የቅድስና ቅድስና ስሜት ተሰምቶሻል ወይስ ንስሐ እየገባሽ ታለቅሻለሽ ቅዱሳን አባቶቻችን እስከ መጨረሻ ደርሰው በቅድስና የማንጠቅም ባሪያዎች ነን ኃጢአተኞች ነን ይላሉ እግዚአብሔር የጴጥሮስን ጀልባ ስጠኛ ነው ጴጥሮስም ጀልባውን ፈቀደለት ጀልባው ላይ አስተማረ ወደ ጥልቁ ውረድና መረብህን ጣላለው ሌሊቱን ሙሉ ለፍቻለሁ ነገር ግን ወባህቱ ለእማ አዘዝከን ላወረድ መሳገሪ ነው አንተ ካዘዝከን መረቦቻችንን እንጥላለን አለ መረቡን እግዚአብሔር በአሳ ሞላለት ሁለት ጀልባ ሞሉ ይላል ማን ስላለ ጀልባው አለ ያንቺ ቤት እግዚአብሔር ካለ መሶቡ ሙሉ ነው አንተ ቤት እግዚአብሔር ካለ ትዳር ሙሉ ነው ብትታመም እንኳን እግዚአብሔር ካንተ ጋር ካለ ጤንነት ሙሉ ነው ብትታመም ብትሞትም እግዚአብሔር ካንተ ጋር ካለ ሁልጊዜ ሙሉ ነው ክብርና ምስጋና ለስሙ ይሁን ከእግዚአብሔር ጋር ሆኖ መሞት ይሻላል ከዓለም ጋር ሆኖ ከመኖር ሰው በዓለም ለመኖር የሚከፍለውን ዋጋ ግማሽ ከእግዚአብሔር ጋር ሆኖ ለመሞት ቢከፍል መንግሥተ ሰማያት እርሱ በሆነች ነበር ሕይወት ያለው እዚህ አይደለም ይሄ የሙከራ ጣቢያ መጠለያ ጣቢያ ነው ዋናው ሕይወት ሰማይ ነው ህሱ መንግሥቶ ወጽድቆን ወስሰ ሁሉ ኢትዌስ ተክለብክሙ አስቀድማችሁ መንግሥቱንና ጽድቁን እሹ ሌላው ይጨመርላችኋል
በዝናብ አቅሎ በጻፍ ስለ መስጠት ትርፍ ነው። ደሞዝ የለኝም ይጨመርልኝ ብሎ ስለት መግባት ትርፍ ነው። ስራ አጣው ስራ ስጡኝ ብሎ እግዚአብሔርን መማጸን ትርፍ ነው። ዋናው እግዚአብሔር አዘጋጀልን ምንድን ነው? መንግስተ ሰማያት የኛ ሀገር እዛ ነው። የሰው እጅ ያልተጠበበባት ልዩ ቤት አታስቡ። እዚያ ትኖራላችሁ። ይደንግጽክሙ ልብክሙ። እመኑ በእግዚአብሔር ወአማኑ በየ እስመ ውስተ ቤተ አቡየ ኩሉ ማኅደሮ ምዕራፍ በአባቴ ቤት ብዙ መኖሪያ አለ እዛ ትኖራላችሁ ብሎናል። የአባታችን የአባቶቻችን አምላክ አባታችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ቸርና ደግ ሩሩ ጌታ ከእኛ በላይ ለእኛ የሚያስብ የደግነት ምንጭ የቅድስና ባለቤት በባህሪው ንጹህ የሆነ አምላክ እርሱን ከያዘ ሰው ሰይጣን አይሰለጥንበትም። ዳዊት ግን ሰይጣን ሰለጠነበት። ስለዚህ ህዝቡን ቆጠረው። ከዛ ከዳን እስከ ቤርሳቤ ህዝቡ ተቆጠረ። መጽሐፈ ሳሙኤል 800 ሺሁን ያቆመዋል። ዜና መዋዕል ግን አስፋፍቶ ይጽፈውና 1.2 ሚሊዮን ሰው ተቆጠረ። 1,200,000 ሰይፈኞች አያት። ከዛ ሁለት ነገድ ብቻ አልተቆጠረም፣ የቀሩት በሙሉ ቆጠሩ። ኢዮአብ በጉዳዩ አልተስማማም ነበረና 10 ነገድ ቆጥሮ ከይሁዳ 400,000 ሰይፈኞች አሉ ብሎ መጥቶ ነገረው። ይህ ህዝብ ከተቆጠረ በኋላ ዳዊት እሰይ አላለም፣ ልቡን መታው ይላል መጽሐፍ። የዳዊትን ልቡን መታው። መቼ ነው ኃጢአት ሰርተን ልባችንን የሚመታን? ዳዊት ልቡ ተሰበረ። ወይኔ አጠፋሁኝ አለ። የእግዚአብሔር ሰው የመሆን ምስጢሩ ኃጢአት አለመስራት አይደለም፣ መጸጸት ነው። እኛ ክርስቲያኖች ከሌሎች የምንለየው የሚጸጸት አይምሮ ባለቤቶች ነን። ይጸጸታል ክርስቲያን። አበስኩ ገበርኩ ይላል እግዚአብሔር። የሚጸጸት ሰው ይወዳል። ኃጢአት ሰራው ብለሽ በጣም ስትደነግጪ ሰይጣን ዋጋ የለሽም እኮ ብሎ ሰው እንድትኖር ያደርግሻል። አይደለም ተጸጸቺ። ስትጸጸቺ እግዚአብሔር ይሰማል። እግዚአብሔር የሚጸጸት አይምሮ ያላቸውን ይወዳል። ክርስቲያን ማለት ጴጥሮስ በደለ፣ ሶስት ጊዜ ጌታውን አላውቀውም ማለት ተጸጸተ። ዳነ ወይስ አልዳነ? የገሊላው አሳ አጥማጅ የሰማይ ቁልፍ ተሰጠው። ክዶ ሲመለስ እልቅናው መለሰለት። በትክክል ለሚመለስ እግዚአብሔር ክብሩን ከፍ ያደርጋል። ክብርና ምስጋና ለስሙ ይሁን። ይቅር ሲል የሚረሳ አምላክ ነው እግዚአብሔር። በደልን ይረሳል። ይቅርታው በደል የሚያስረሳ ነው። ቂም በቀል የባህሪው አይደለም። እግዚአብሔር ሁሉን ማድረግ ይችላል ስንል በጎውን ብቻ ነው። ክፋት ከእርሱ ዘንድ አይመጣም። ምክንያቱም በባህሪው ንጹህ ነው። ለእርሱ ንጹህ ነገሮች ሁሉ ይቻላል። ካህሊ ነው። ክፋት ማድረግ ይችላል? አይችልም። እግዚአብሔር ክፋት ማድረግ ለባህሪው አይስማማውም። ችሎታ ተብሎም አይገለጥም። ለክፋት ለክፋት ችሎታ አይፈልግም። ይፈልጋል እንዴ? ክፉ መሆን በቂ ነው። ስለዚህ ለእግዚአብሔር ለባህሪው ካህኔ ሁሉ ምን ነው? ሁሉ የሚለው ቃል ሁሉም ነገር ነው። ምን በእግዚአብሔር ዓለም ያለ ሁሉም ነገር፣ በእግዚአብሔር ዓለም ያለ ክፍ ሁሉም ነገር። ሙት ሰው መግደል ይቻለው ይሆናል? ለሰው ማስነሳት ይቻለዋል? እግዚአብሔር ግን የሞተን ማስነሳት ይቻለዋል። የትኛው ነው ታዲያ ሁሉ የሚለው ውስጥ መግባት ያለበት? መግደል ነው ማስነሳት ነው? ማስነሳት። እግዚአብሔር ግን ሞትን ቢፈርድብን ትክክል ነው። ግልጽ ነው አይደል? እግዚአብሔር ኮናኔ በረት ነው። ምክንያቱም ፍርዱ ትክክለኛ ነው፣ ፈታሂ ነው። ኮናኔ በረት ፈታሂ በጽድቅ ነው። በቅንነት በጽድቅ ይፈርዳል። ፍቅር ነው። ፈታሂነቱን ፍቅሩ አይፈታተነውም። ፍቅሩ ፈታሂነቱን አይሸፍንበትም። ሲፈርድ ፍቅር ስለሆነ ነው፣ የፍትህ አምላክ ስለሆነ። አዳም በበደለ ጊዜ ፈታሂነቱንና ቸርነቱ እንዳይጣላ እርሱ መጥቶ ለአዳም ሞተለት። እዚህ ድረስ ክፋትን አርቆ ዋጋን የከፈለ አባት ነው። ክብርና ምስጋና ለስሙ ይሁን። ሰው በበደለ እሱ ሞተ። አምላክ ነው እና ፈረደበት። ያንን ፍርድ ግን እሱ ተቀበለለት ሰው ሆኖ። አዳም ሊከፍለው አይችልም እዳውን። ለዘላለም እንዳንጠፋ ዘላለማዊ የሆነ አምላክ የሚቆጠርለት ዘመን ሆኖ መጣና በዘመናት መካከል እግዚአብሔር ሰው ሆኖ ሰው አደረገን። ክብርና ምስጋና ይድረሰዋል። የአባቶቻችን አምላክ እግዚአብሔር ሰው አድርጎ ሰርቶን ስንዛነፍ ወደ ነበርንበት ክብር ሊመልሰን እግዚአብሔር ከነበረበት ወረደ፣ ከማይወረድበት ደረጃ ወረደ። ይህን ያክል እግዚአብሔር ፍቅር ነው። ስለዚህ የፍቅር አምላክ ለሚመለሱት ቸር ነው። እናም ጸጋችንን ይመልስልናል ስንጸጸት። ዳዊት ተጸጸተ፣ ልቡን መታው። በዝሙት ወድቀሽ ከሆነ ልብሽን ይምታሽና በንስሐ ታጥበሽ ተመለሽ። ቤተ ክርስቲያን መታጠቢያ ቤት ናት። የስጋ አይደለም፣ የነፍስ። በስጋችን እንዳንከረፋ የማንጠቀመው የሳሙና አይነት የለም። ማስታወቂያው ወጥቷል። ታጥበን ሰውነታችንን ታጥበን ጠረናችን ጥሩ እንዲሆን ሽቶ አርከፍክፈን
በሰው ፊት ለመቆም የማንከፍለው ዋጋ የለም። ስንቋቋል ስንለባበስ እንውላለን፣ ጊዜ እንሰጣለን። ለነፍስህ መች ጊዜ ሰጥተታቃለን? ቢያንስ ክርስቲያን በቀን አንድ ጊዜ ታጥቦ ይውላል። እንደው ዋቢ ጠፋ እንኳን አይደለም እንዴ? በቀን አንድ ጊዜ ንስሐ ገብተን እናውቃለን? በቀን ተው። በአመትስ የሚገባ ማን ነው? የትኛው ነው ኃጢአቱን እየቆጠረ ንስሐ የሚገባው? እግዚአብሔር የንስሐ ሰዎች እንድንሆን ይፈልጋል። ክርስቲያን የማይወድቅ አይደለም፣ የማይጠፋ ነው። ቆሮንቶስ 6 ላይ እንወድቃለን እንጂ አንጠፋም ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ክርስቲያን ይወድቃል ግን አይጠፋም። ምክንያቱም የሚያነሳው ማን ስላለ? እመኒ ወደቁ ተነሳ ወእመኒ ሆርቁ ውስተ ጽልመት እግዚአብሔር ያበርህሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ እግዚአብሔር ያበራልኛል። ጨለማሽን ያበራል እግዚአብሔር። ሐዘን ትካዜን ያርቃል እግዚአብሔር። ዓለም የሰበረችውን መጠገን የሚችል እግዚአብሔር ብቻ ነው። ባዶነትን መምላት የሚችል እግዚአብሔር ነው። ተሰጡ ለእግዚአብሔር። ጊዜው ለእግዚአብሔር የመሰጠት ነው። የቂም በቀል አይደለም፣ የክፋት አይደለም፣ የተንኮል አይደለም፣ የዘረኝነት አይደለም። አየናቸው በዚህ 2 እና 3 ዓመት ውስጥ ቤተ ክርስቲያን ላይ አፋቸውም ሲያላቅቁ ሚዲያውን በሙሉ በዘረኝነት የተቆጣጠሩ ሰዎች አሁን የለውም። እኛ ግን አለን፣ ተዋህዶም አለች። እግዚአብሔር ይመስገን። ክብርና ምስጋና ለስሙ ይሁን። ቅዱስ ጳውሎስ እና ቅዱስ ጴጥሮስን በሮም አደባባይ ኔሮን ቄሳር እንዲታረዱ አድርጓል። አሁን ኔሮን ቄሳር መቃብሩ አይታወቅም፣ በነፍሰ ገዳይነት ብቻ ስሙ ይጠራል። እነሱ ግን በተሰዉበት አደባባይ ከሮማ ከተማ እስከ ኢትዮጵያ በመላው ዓለም በስማቸው ተወዳዳሪ የሌለው መቅደስ ተሰርቶላቸዋል፣ ጽላት ተቀርጾላቸዋል። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር ሰዎች ስለሆኑ ክፉዎች ያልፋሉ። እማንቱሰ ይትሐጐና ወአንተ ሰትየሉ። ያልፋል ያለም እኛ ላይ የተፎከሩ ሁሉ የሉም፣ እኛ ግን አለን። ማን ስላለ? ኃጢአት ሰርተሽ አለሽ፣ ኃጢአት ሰርተህ አለ፣ ኃጢአት ሰርቼ አለሁ። ብወድቅ የሚያነሳኝ ማን ስላለ? ለሚጸጸት እግዚአብሔር ቅርብ ነው። ልብህን ይምታ ኃጢአትህ እንደ ዳዊት። ወንድምህን አስቀይመው ከሆነ ልብህን ይምታ። ማህበራዊ ድረገጽ ላይ ዘረኝነት ጽፈሽ ከሆነ ልብሽን ይምታሽ። በደል ነው፣ ንስሐ ግቢበት። ኃጢአት ሰርተሽ ክፋት ሰርተን ከሆነ ልባችንን ይምታ። ዳዊትን ልቡን መታው። ምነው ባላደረግኩት አለ። ጴጥሮስ ተጸጸተ፣ ልቡን መታው። ምነው ባላደረግኩ አለ። እግዚአብሔር ምሕረት ላከለት። ዳዊት ደጋግሞ በድሎ ደጋግሞ ተጸጽቷል። አሁንም ዳዊት ልብ አምላክ ነው። ከእግዚአብሔር እጅ አንጥፋ። እግዚአብሔር እጅ ላይ መውደቅ ይሻለናል። በሰሪው እጅ ያለ ሸክላ ተሰብሮ አይሰበርም። ቢወድቅ እንኳ ይነሳል፣ ቢሰበር እንኳ ይጠገናል። ምልክት እንዳይኖረው ያለ ቢሮክራሲያዊ አሰራር ህመምን ከነሰንኮፉ ነቅሎ ትሞታለህ የተባለውን ህይወት መስጠት የሚችል ማን ብቻ ነው ወገኖች? ክብርና ምስጋና ለስሙ ይሁን። ሁሉን ማድረግ የሚችል እግዚአብሔር ብቻ። ስለዚህ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ መውደቅ ይሻላል። ዳዊት ልቡን መታው። እግዚአብሔር ያደረግኩት ነገር በደል ነው፣ እባክህን ይቅር በለኝ አለ። ነቢዩ ጋድ ወደ ዳዊት መጣ። መጣና የእግዚአብሔርን ህዝብ ያለ ፈቃድ ስለቆጠርክ፣ ሰይጣን በልብ ያኖረውን ሀሳብ ስለፈጸምክ እግዚአብሔር ተቆጥቷል። ሶስት ነገር በፊትህ አኖሬያለሁ አለ። አንደኛው የሶስት ዓመት ረሃብ፣ ሁለተኛው የሶስት ወር በጠላት እጅ እየተሳደዱ መገደል፣ ሶስተኛው ደግሞ የእግዚአብሔር ሰይፍና ቸነፈር 3 ቀን አለው። ከዛ ዳዊት ምን አለ? ሶስቱም ነገሮች ያስጨንቃሉ፣ የበደልኩት እኔ ነኝ። ግን በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል? በእግዚአብሔር እጅ። መጽሐፍ አቤቱ አንተ ቅጣኝ ይላል። ማን ይቅጣን? ሰይፍ የማይመዝ እግዚአብሔር፣ እንድንጠፋ የማይፈቅድ እግዚአብሔር፣ የሚገስጥ እግዚአብሔር። ገስጾሰ ገስጠኒ እግዚአብሔር ይላል ዳዊት። ወለሞትስ ባህቱ ይመጣውኒ አርሁኒ ታናቅጠትን። እግዚአብሔር ገስጾኛል፣ ህዝቡን ያለ ፈቃድ ቆጥሬበት ገስጾኛል። የኦርዮንን ሚስት ቀምቼ የኦርዮንን አስገድዬ ክፋት ሰርቼ ገስጾኛል። ለሞት ግን አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ንስሐ ገብቻለሁ አለ። እግዚአብሔር የንስሐ ልብ ይስጠለውላችንም። የሚያነሳ እግዚአብሔር ነው። ለመውደቅ ምን ንፍገመገም ተፍገመገም ቋለ ዳዊት። ይችን ቀን አስቦ ተንተንኩ ለወድቅ እስመ እግዚአብሔር አንሳኒ። ለመውደቅ ተፍገምግሜ ነበር፣ እግዚአብሔር አነሳኝ። በራሴ ማስተዋል ተደግፌ ነበር፣ እግዚአብሔር አነሳኝ። ልጁ ሰሎሞን እንደ አባቴ ማለቱ ነው። በራስ ማስተዋል አትደገፍ። እኔ ያውቃለሁ አትበል፣ እግዚአብሔር ያውቅልኛል በል። አምላክ ያውቅልኛል በይ። አንቺ ወሰንሽው፣ አርክቶሽ አያውቅም።
የእግዚአብሔር ሥራ ግን ሁሌ ፊትን በደስታ ይሞላል አፍህን ሳቅ ሞላዋለሁ ይላል እግዚአብሔር ብቻ ነው በሳቅ መሙላት የሚችለው እግዚአብሔር ብቻ ነው ቤት ማሞቅ የሚችለው እግዚአብሔር ብቻ ነው ትዳር ማጽናት የሚችለው እግዚአብሔር ብቻ ነው ልጅ መስጠት የሚችለው እግዚአብሔር ብቻ ነው መባረክ መቀደስ የሚችለው ሰው የእግዚአብሔር ካልሆነ አይባረክም ዓለም እግዚአብሔርን ሳትይዝ ተሳክቶላታል የሚል ታሪክ አልተጻፈም ስለዚህ በሰው እጅ ከመውደቅ በማን እጅ መውደቅ ይሻላል በእግዚአብሔር እጅ ልውደቅ አለ የሶስት ቀን ቸነፈር እና የእግዚአብሔር ሰይፍ ይሻለኛል ምክንያቱም ምሕረቱ ብዙ ነው የሶስት ቀኗን መረጠና ዳዊት ማቀስ ጀመረ ምርጫው ግዴታ ስለሆነ ሶስት ዓመት ረሃብ ከባድ ነው የሶስት ወር ደግሞ በጠላት ሰይፍ መታረድ ከባድ ነው እረፍት የለም ህዝቡ ሊያልቅ ነው ከዛ በመጨረሻ የምህር ወራት ሲደርስ እግዚአብሔር ቸነፈር በመድር አመጣ የእግዚአብሔር መልአክ ሰይፉን መዘዘ ከዳን እስከ ቤርሳቤህ ድረስ የእግዚአብሔር መልአክ በቅጽበት 70,000 ሰው ገደለ በዚህ ጊዜ ሰይፉን እንደገና ሲመዝ ዳዊት አለቀሰ እግዚአብሔር ሆይ አለ መልአኩን አየው በምድርና በሰማይ መካከል የእግዚአብሔር መልአክ በደም የተነከረ ሰይፍ ይዞ ይታይ ነበር ዳዊትም ተንበርክቆ እግዚአብሔር ሆይ በድያለሁ መልአኩን ተው ብሎ ዳዊት አለቀሰ እግዚአብሔርም መልአኩን ይበቃል ተው አለው የኢትዮጵያን መከራ ተው ይበልልን እግዚአብሔር ለሁላችንም ወገኖች ተው አለ መልአኩን እጅህን መልስ ምሕረቱ ብዙ ነው ብሎኛል ዳዊት እጅህን መልስ ይበቃል ሰይፍህን መልስ እኔ ምሬዋለሁ ህዝቤን አለ መቼ ነው የኛ ኢትዮጵያ ላይ የተመዘዘው ሰይፍ የሚታጠፈው መቼ ነው ጦርነቱ የሚቆመው መቼ ነው የህዝቦች እልቂት የሚቆመው መቼ ነው በዘር ምክንያት መታረድ የሚቆመው መቼ ነው በየቦታው መከራው እየፈነዳ ነው ይህ ሁሉ ቁስል የሚደርቀው መቼ ነው ራቡ የኑሮ ውድነቱ የሚጠፋው መቼ ነው ቸነፈሩ የሚቆመው መቼ ነው እኔ ነኝ በደለኛው የሚል ሲኖር ራሱን የሚገስጥ ሰው ሲኖር መንፈሳዊ ዝለታችን ሲጠፋ የእግዚአብሔር ሰውነታችን ሲጨምር እግዚአብሔር ምሕረቱን ይልካል ዛሬ የምንኖረው ኑሮ እጅግ የሚያስፈራ ሆኗል ያልተነካ ነው ፈራጆች ሆነናል የተነካካ ነው ደግሞ ትዳርና ልጆቻችን ጥያቄ ምልክት ውስጥ ገብተዋል ይህ ቀን ይመጣል ብለን ሳናስብ በርካታ ዘመን በፍቅር ኖረን ነበር ክፉ ቀን መጥቶ ሰይጣን ሊለያየን ነው ቆጠረን ሰይጣን ሲቆጥረን ሞት ይሰለጥንብናል እግዚአብሔር ሲቆጥረን በረከታችን መቶ እጥፍ ይጨምራል ማን ይቁጠረን ወገኖቼ እግዚአብሔር በቸርነት ይቁጠረን እግዚአብሔር በበረከት ይቁጠረን የእግዚአብሔር እጅ ቀናተኛ አይደለም ቅናት የለውም ቅናት እምላችሁ አሉታዊውን ነው አጥንትን ያነግዛል የተባለው ቀናይነትን አይደለም ቅናት ተንኮል ምቀኝነት ነው ምቀኛ ሰይጣን ነው እግዚአብሔር ቀናይ ነው ስለዚህ እግዚአብሔር ሰይጣናዊ ቅናት የለውም ልሁቱ ስብሐት ክብር ለስሙ የሆነ አባቶቻችን አምላክ እንዲህም የሚባል አይደለም ስለዚህ የእግዚአብሔርን መልአክ ተዋለው ዳዊት መሠዊያ ሠራ በእግዚአብሔር ፊት ከእንባው ጋር መሠዊያን አቀረበ እግዚአብሔርም በምድሪቱ በረከት አዘነበ አሁን የእግዚአብሔር በረከት እንዲዘንብ በማን እጅ እንወድቅ የበደለ ይካስ የቀማ ይመለስ አሁን የመመለሻ ጊዜ ነው የተወደደ ሰዓት አሁን ነው የመዳን ቀን ዛሬ ነው ይህን ጊዜ ተጠቀሙበት ጉባኤ የተሰራው በልልታና በጭብጨባ ጠዋፋ ንድር ብቻ እንድንሄድ አይደለም ጉባኤ የተሰራው እንድንለወጥበት ነው ጉባኤ የተሰራው ህይወታችን እንዲሰምር ነው ጉባኤ የተሰራው ነገ እሁድ የቆራቢው ቁጥር እንዲጨምር ነው ይበቃኛል ያለፈው ኃጢአት ዘመን ይበቃኛል አከለክሙ መዋዕል ዘሐለፈ ዘተቀናይክሙ ለፍሶተ ሥጋክሙ እምይእዜሰ ጹሙ ወጸልዩ ያላችሁበት በሥጋ የሮጣችሁበት ያለፈው ዘመን ይበቃችኋል ከዚህ በኋላ ጹሙ ጸልዩ ንስሐ ግቡ እግዚአብሔርም ወደ ኢትዮጵያ የተላከውን መቅሰፍት በቃ ይላል በቃ ይበለን መድኃኔዓለም ይበቃሃል አለው መልአኩን አሁን ለቅዱስ ገብርኤል ንገሩ እግዚአብሔር ሆይ መቅሰፍቱን በቃ በእግዚአብሔር እጅ እንውደቅ ሰላም ይመጣል የእግዚአብሔር ላይ እንውደቅ እግዚአብሔር ትምክህተኛውን ያረጋጋዋል ትዕቢተኛውን ያተነፍሰዋል አይችልም ይችላል ተራራ ማነቃነቅ እግዚአብሔር ይችላል ለእግዚአብሔር ካለቀስን በደላችንን ከተናዘዝን ራሳችንን ለመንግስቱ ካዘጋጀን ንጹህ ህዝብ ከበዛ እግዚአብሔር የምህረት ዝናብ ያሰንባል እግዚአብሔር ጠንን ለበረከት ይሰጣል ህፃናት የሚበሉት አጥተው አያለቅሱም በመድኃኒት እጥረት ሰዎች አይሞቱም የምዕራባውያንን እጅ የምንመለከትበት ቀን ይቆማል ዓለም የእኛን እጅ የሚለምንበት ቀን ይመጣል በማን እጅ ስንወድቅ ከእኛ ይለመናል እንጂ ከሌላው አንለምንም ግን በእግዚአብሔር እጅ እንውደቅ ፈራጆች አንሆን
አንተ እንዲህ ነህ ብለህ የዘረኝነት ስድብና ቁም ፍታችን ወደ መስቀሉ መልስ እኛ ከክርስትናችን የተነሳ ይቅር ባዮች ነን ያለፈው ዘመን ይበቃል ይበቃል እንመለስ እግዚአብሔር መልአኩን ተው ይለዋል እየወረደ ያለው መቅሰፍት ተው ይለዋል መጫረሱን ተው ይለዋል መቅሰፍቱን ተው በሽታውን ተው ህመሙን ተው ይለዋል እግዚአብሔር በቃ ይበረልሁላችን ስለዚህ ሁላችንም እንመለስ ዓለም ተስተካከላለች ስለዚህ እንስተካከል ራሳችንን እንከርከም ለእግዚአብሔር በተመቻቸው ስፍራ ላይ እንቁም በእግዚአብሔር እጅ እንወድቅ ቃሉ ያጽናል ጸንተን ለመለወጥ ያብቃል ይቅርታውን ይላክልን ምሕረቱን ከእኛ ጋር ያኑር ይቆየ መስዋዕት ለእግዚአብሔር